ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የጥር 25 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል አሜሪካ አዲስ አበባ ባለው ኤምባሲዋ በኩል የአስቸኳይ ጊዜ አዋጁ በጥብቅ እንደሚያሳስባት ገልጻ ፋኖና ብልጽግና እንዲደራደሩ አሳስባለች አስቸኳዩን መልእክት በዝርዝር ተመልክተነዋል ሶማሊላንድ የባህር በር ስምምነት በኋላ በሶማሊያ በሚገኙ ኢትዮጵያውያን ላይ የሚደርሰው ጥቃት መቀጠሉ ተነግሯል የኤርትራ ወታደሮች በድንበር አካባቢ በገበሬዎች እገታና ከብት ስርቆት ላይ ተሰማርተዋል ቢባልም የኢሳያስ መንግስት ሀሰት ነው ብሏል ፋኖን አሸንፈናል በሚል ፕሮፓጋንዳ የጀመሩት የብልጽግና ዋና ዋና ሹመኞች በባህር ዳር ጎንደር ስብሰባ ላይ ያካሂዱ መሆኑ ታውቋል የባለስልጣናቱም ስም ዝርዝር ታውቋል በዋርካው ምሪ ወዳጆ የሚመራው የምስራቅ አማራ ፋኖ ድል ሲያደርግ መዋሉን አስታውቋል የጦር ግንባር ውለው ምን እንደሚመስል ተቃኝቷል ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማቸው ሆናል የሮሀ ቲቪ ወቅታዊ ና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑኑ ቤተሰብ ይሁኑ አሜሪካ አዲስ አበባ ባለው ኤምባሲዋ በኩል የአስቸኳይ ጊዜ አዋጁ በጥልቅ እንደሚያሳስባት ገልጻ ፋኖና ብልጽግና እንዲደራደሩ አሳሰበች በአዲስ አበባ የሚገኘው የአሜሪካ ኤምባሲ በዋነኛነት በአማራ ክልል ተፈጻሚ ሲደረግ የቆየው የአስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት መራዘም በጥልቅ ያሳስበኛል ብሏል ኤምባሲው ስጋቱን የገለጸው የህዝብ ተወካዮች ምክር ቤት ትናንት አርብ ለስድስት ወራት ተግባራዊ ሲሆን የቆየውን የአስቸኳይ ጊዜ አዋጅ በአብላጫ ድምጽ በሁለት ተቃውሞ እንዲራዘም መወሰኑን ተከትሎ ነው በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ዛሬ ቅዳሜ ጥር 25 ቀን 2016 ባስተላለፉት መልእክት የአስቸኳይ ጊዜ አዋጁ መራዘም እንደ ረጅም ጊዜ የኢትዮጵያ ወዳጅ በጣም ያሳስበናል ብለዋል ሮሃ ከኤምባሲው የፌስቡክ ይፋዊ ገጽ እንደተመለከተችው በዚሁ መልእክት አምባሳደር አርቪን ማሲንጋ በአማራና ና በኦሮሚያ ክልሎች የተከሰቱትን ጨምሮ ውስብስብ የፖለቲካ ና የጸጥታ ችግሮችን ለመፍታት ብቸኛዋ መንገድ ውይይት እንደሆነ ገልጸዋል ይህንን የአምባሳደሩን አቋም የአሜሪካ የአፍሪካ ቀን ልዩ ልኡክ ናይክ ሀመርም ከዚህ በፊት ሲያስተጋቡት ቆይተዋል ልዑኩ ባለፉት ወራት ወደ ኢትዮጵያ ያደረጓቸው ጉዞዎች በአማራና በኦሮሚያ ክልሎች የተፈጠሩ ጦርነቶች በውይይት እንዲፈቱ ግፊት የማድረግ አላማን አንግበው እንደሆነ የአሜሪካ ውጭ ጉዳይ መስሪያ ቤት ማስታወቁ አይዘነጋም ቢሮው ይህን አቋሙን የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በአዋጁ ተግባራዊ የሚደረጉ የአስቸኳይ ጊዜ ስልጣኖች መራዘም እጅግ አሳሳቢ እንደሆነ መግለጻቸውን ተከትሎ ነው አዋጁ በግጭት ተጎጆዎች በሰብአዊ ቀውስ እንዲሁም ከክስ በፊት የተጠርጣሪዎች ለረጅም ጊዜ መታሰ ቁጥጥርን ጨምሮ በሰብአዊ መብቶች ላይ የሚኖሩ አንድምታ ኢሰመኮን የሚያሳስበው እንደሆነ ዶክተር ዳንኤል ገልጸዋል ኮሚሽነሩ ይህን መልእክታቸውን በይፋዊ ገጻቸው ያሰፈሩት የህዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ መራዘምን በተመለከተ የቀረበለትን የውሳኔ ሀሳብ ከማጽደቁ አንድ ቀን አስቀድሞ ነው ብሔራዊውን የሰብአዊ መብት ተሟጋሽ ተቋም የሚመሩት ዶክተር ዳንኤል በዚሁ መልእክታቸው የተወካዮች ምክር ቤትና መንግስት የአስቸኳይ ጊዜ አዋጁን አስፈላጊነት ህጋዊነትና ተመጣጣኝነት በቅጡ እንዲያጤኑ ጥሪ አቅርበው ነበር ኮሚሽነሩ በምልክታቸው መጨረሻ ላይ ይት ቁልፍ ነው ማለታቸውም ይታወቃል ሮሃ ከፓርላማው ሾልኮ በደረሳት የድምፅ ቅጂ መሰረት የአዋጁን መራዘም ውሳኔ የተቃወሙ አባላት ሁለት ሲሆኑ አባላቱ የአማራን ህዝብ ለመጨፍጨፍ ና ለማሳደድ የሚረዳ አዋጅ ነው ሲሉ መናገራቸውን ዘግበናል ሶማሊላንድ የባህር በር ስምምነት በኋላ በሶማሊያ በሚገኙ ኢትዮጵያውያን ላይ የሚደርሰው ጥቃት መቀጠሉ ተነገረ አብይ አህመድ ከሶማሊላንድ ፕሬዚዳንት ሙሴ በሂ ጋር ያደረጉት የወደብ ኪራይ ስምምነት አንድ ወሩን ቢሞላም ስምምነቱ በአንድ ወር ውስጥ ይተገበራል ያሉት እና ሬድዋን ሁሴንም እስካሁን ዝምታን መርጠዋል ስምምነቱን ተከትሎ ብዙ ጉዳዮች ቢነሱም ሶማሊያ ውስጥ የሚኖሩ ኢትዮጵያውያን ላይ ጥቃት እየተሰነዘረ መሆኑ አንዱ ጉዳይ መሆኑ ይታወቃል ይህ ጥቃትና ዘረፋ ግን አሁንም መቀጠሉ ነው የተሰማው አዲስ ስታንዳርድ በሰራው ዘገባ ስሙ እንዲገለጽ ያልፈለገና በሶማሊያ የሚገኝ የኢትዮጵያ ዜጋ ስምምነት ዜና መሰማቱን ተከትሎ በኢትዮጵያ ዜጎች በተለይም በብዛት በአንዳንድ አካባቢዎች ሰፍሮ የሚኖሩ የኦሮሞ ተወላጆች ህይወት አደጋ ላይ የሚጥል ስጋት መፈጠሩን ተናግሯል በጽሁፍ እየተላለፈ ባለው የማስጠንቀቂያ መልእክት በሶማሊያ የምንኖር ኢትዮጵያውያን ቀያችንን ለቀን እንድንወጣ ማስፈራሪያ እየደረሰን ነው ሲል መናገሩን ዘገባው አክሏል እየተለጠፈ ያለው የማስጠንቀቂያ ጽሁፍ በተወሰነ ጊዜ ውስጥ ለቃችሁ የምትወጡ ከሆነ ህይወታችሁ ንብረትና ቤታችሁ ይተርፋሉ ነገር ግን ሳትወጡ ከቀራችሁ እየፎከረ የምታዩቸው ወጣቶች የህይወት ቅጣት የሚሰጡ መሆኑን ቃል እንገባለን የሚል ማስጠንቀቂያ መሆኑ ተሰምቷል በሶማሊያ ጁባላንድ በሚባል አካባቢ ነዋሪ መሆኑን የገለጸው ኢትዮጵያዊ ስደተኛ በኢትዮጵያውያኑ ላይ ግድያ መፈጸሙን እና በሌሎች ላይ ጉዳት መድረሱን ገልጿል ኢትዮጵያዊ ዋክሎም የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን አስፈላጊውን ጥበቃ እንዲያደርግልን በደብዳቤ ብንጠይቅም እስካሁን ምንም የተደረገልን ጥበቃ ባለመኖሩ በስጋት ውስጥ ነን ሲል መናገሩን በዘገባው ላይ ተካቷል በተመሳሳይ ነዋሪነቱን ጁባላንድ በሚባል የአገሪቱ ክፍል ያደረገው ሌላኛው ኢትዮጵያዊ የባህር በር ስምምነቱን ተከትሎ በኢትዮጵያውያን ላይ እየደረሰ ያለው ተጽዕኖ እየከፋ ነው ሲል አስረድቷል የተካሄደ ያለው ማስፈራሪያ ማስጠንቀቂያ እጅግ አስጊ ነው የተጠለፉ ስደተኞችም እንዳሉ እየሰማን ያለው ነዋሪው የስደተኞች መብተ ተሟጋች ለሆኑ ድርጅቶች ለጉዳዩ ትኩረት እንዲሰጡት መጠየቁን ተናግሯል የኤርትራ ወታደሮች በድንበር አካባቢ በገበሬዎች እገታና ከብት ስርቆት ላይ ተሰማርተዋል ቢባልም የኢሳያስ መንግስት ሀሰት ነው አለ የፕሪቶሪያው ስምምነት ከተፈረመ ከ አምስት ወራት በኋላ አሁንም ድረስ ከኢትዮጵያ መሬት ሙሉ ለሙሉ አልወጡም የሚባሉት የጎረቤት ኤርትራ ወታደሮች በኢትዮጵያ ድንበር በሚገኙ የትግራይ ክልል አካባቢዎች ገበሬዎችን በማገት እንዲሁም በመቶዎች የሚቆጠሩ ከብቶች ስርቆት ላይ ተሰማርተዋል የሚል ክስ ቀርቦባቸዋል አሶሽትድ ፕሬስ እንደዘገበው አቤቱታ አቅራቢዎች ወታደሮቹ እገታውንና ስርቆቱን የሚፈጽሙት ድንበር ላይ ባሉ ሁለት አካባቢዎች ነው ብለዋል ሆኖም የኤርትራ የማስታወቂያ ሚኒስተር የማነ ገብረ መስቀል በወታደሮቹ ላይ የቀረበውን የገታና ስርቆት ውንጀላ ሀሰተኛ ነው ብለዋል ሚኒስትሩ ውንጀላውን ቢያስተባብሉም የዜና ምንጩ ተመለከትኩት ባለው ሰነድ ጥር 122016 ወታደሮቹ ስምንት እረኞችን ከህያና ግመሎቻቸው ጋር አፍነው ወስደዋል ያለ ሲሆን ከዚህ አስቀድሞ በህዳር ወር መገባደጃ ሁለት ቀናት ወታደሮቹ ስድስት ግለሰቦችን አግተው 56 ከብቶችን እንዲሁም መቶ እንስሳትን ሰርቀዋል ብለዋል በኢትዮጵያ ና ድንበር በርካታ አካባቢዎችን አሁንም ድረስ የኤርትራ ወታደሮች ተቆጣጥረውት ስለሚገኙ ከነዚህ አካባቢዎች በጦርነት የተፈናቀሉ ነዋሪዎች መመለስ እንዳልተቻለ እና አቶ ጌታቸው ረዳ ሲከሱ ይደመጣል ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ ባስተላለፉት መልእክት የትግራይ ክልል መሬትን ተቆጣጥረው የሚገኙትን የኤርትራ ወታደሮች ቦታውን ለቀው እንዲወጡ ጫና እንዲደረግ ከመናገራቸውን በላይ ህወት ከ41 ቀናት ስብሰባ በኋላ ባወጣው መግለጫ ላይ ለኤርትራ ህዝብ ባቀረቡ ጥሪ ሰራዊቱ ትግራይን ለቀው እንዲወጣ አድርጎ ብሎ ነበር ፋኖን አሸንፈናል የሚል ፕሮፓጋንዳ የጀመሩት የብልጽግና ዋና ዋና ሹመኞች በባህር ዳር ጎንደር ስብሰባ ሊያካሄዱ ነው በፌዴራል ደረጃ የብልጽግና ዋና ዋና ሰዎች ተብለው ካለቃቸው አብይ አህመድ ጋር በሚዲያ የሚታዩትና ክልሎችን የሚመሩ ርዕሰ መስተዳድሮች ፋኖን አሸንፈን ክልሉን ሰላም አድርገናል የሚል ፕሮፓጋንዳ ለማሰራጨት በሚል ከጠቅላዩ በተሰጠ ትእዛዝ ዛሬ ባህር ዳር ጎንደር ከበዋል አብዛኛውን ጊዜያቸውን አዲስ አበባ የሚያሳልፉት አረጋ ከበደና ጓደኞቻቸው ደግሞ በአማራ ከተሞች እንግዳ ተቀባይ መስለው ፎቶ ተነስተዋል ፋኖ ከተሞችን ተቆጣጥሮ አስፈላጊ ያለውን ወታደራዊ ኦፕሬሽን ሲያካሄድ ህዝቡን አጎሳቆለ በከተማ ውስጥ ውጊያ ያደረገ የህዝቡን እንቅስቃሴ አስተጓጎለ በሚሉ ና መሰል ክሶች ወር የሚያሰራጩት ያገዛዙ ሰዎች ፍቀት ፋኖ ከተሞችን ለቀቅ ሲያደርግ መፈናፈኛ ሲያገኙ ደግሞ ከተሞችን ሰላም አድርገናል ይላሉ ክልሉ ሙሉ በሙሉ በብልጽግና ቁጥጥር ስር እንዳለ እንዳለ ባወሩበት አንድ በት ደግሞ ወዲያውኑ ብዙ ስራ ስለሚቀረን አስቸኳይ ጊዜ አዋጁን አራዝመናል ይላሉ ከዚህ በፊት በአማራ ከተሞች ለቅጥረኛ የፖሊስ የሚልሻ ና የአድማ ሰባተን አካላት በቀን ዳጎስ ያላበል በመክፈል ለአስር ቀናት ስልጠና ስብሰባ ሲሉ የነበረው የብልጽግና ሰዎች ዛሬ ደግሞ ከተሞቹ ላይ ባለስልጣናት መሰብሰብ ችለናል የሚል ፕሮፓጋንዳ ለማስነገር አዲስ ስልት ነድፏል በተለያዩ ጉዳዮች ላይ ከክልሉ መሪዎች ና ከህዝብ ጋር ለመመካከር ጎንደር ከተማ የገቡ ከፍተኛ የመንግስት የስራ ኃላፊዎች አቀባበል ተደርጎላቸዋል የስራ ኃላፊዎቹ ጎንደር ከተማ ሲገቡ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊ ይርጋ ሲሳይ የማዕከላዊ ጎንደር ዞን ዋና አስተዳዳሪ ወርቁ ማርያም የጎንደር ከተማ አስተዳደ አስተዳደር ተቀዳሚ ምክትል ከንቲባ ባዩ አቡሀይ ና ሌሎችም የዞኑና ና የጎንደር ከተማ አስተዳደር የስራ ኃላፊዎች አቀባበል አድርገውላቸዋል ዛሬ ጎንደር ከገቡቡ ሹመኞች መካከል የሲዳማ ክልል ርዕሰ መስተዳደር ደስታሊ ዳሞ የገቢዎች ሚኒስተር ወይዘሮ አይና ንጉሴ የትራንስፖርት ና ሎጂስቲክስ ሚኒስተር አለሙ ስሜ በሚገኙበት ሲሆን ከግርማ ሽጥላ በኋላ ተሹሞ የነበሩ አንድ ግለሰብን ተክተው የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ሀላፊ የተደረጉት አቶ ይርጋ ሲሳይ አብረዋቸው ታይተዋል ቡድኑ ጎንደር ከተማ ሲደርስ የጎንደር ከተማ አስተዳደር ከንቲባ አቶ ባዩ አባይ የማዕከላዊ ጎንደር ዞን አስተዳዳሪ አቶ ወርቁ ሀይለማርያም ና ሌሎች የባአዴን ሹመኞች በአጼ ቴዎድሮስ አውሮፕላን ማረፊያ አቀባበል እንዳደረጉላቸው ለማወቅ ተችሏል ባህር ዳር ገቡ ከተባሉት መካከል ደግሞ የገንዘብ ሹም አህመድ ሽዴ የባአዴን ነባሩ ሰው መላኩ አለበልና ና የቤንሻጉሉ አሸድሊ ሀሰን ይገኙበታል እንግዳ ተቀብያለው የሚሉት አረጋ ከበደ ደግሞ በተለያዩ ጉዳዮች ላይ በጋራ እንመካከራለን ሲሉ ፌስቡካቸው ላይ ጽፈዋል በዋርካው ምሬ ወዳጁ የሚመራው የምስራቅ አማራ ፋኖ ድል ሲያደርግ መዋሉን አስታወቀ በአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖ በጦር ግንባር የአገዛዙን ሀይል እያንኮታኮተው እንደሆነ ይፋ አድርጓል ሳምንታትን የተሻገረው ጦርነት ለፋኖ ያልተጠበቀ ድል ሲያመጣ ውጊያውን አጥንቼ ገብቻለው ላለው ብልጽግና ደግሞ የውርደት ዶፍ እያዘነበ ይገኛል ዛሬ ጥር 25 ቀን 2016 ዓ ም ከወትሮ በተለየ መልኩ ታላቅ ድል በራያ ግንባር ተሰርቷል የፌዴራል ዋናው ጥቁር አስፓልት በምስራቅ አማራ ፋኖ እጅ ከገባ ሰነባብቷል ይህን መንገድ ለማስከፈት ጠላት ደጋግሞ ቢሞክርም የገጠመው ጣፈንታ ሽንፈትና ውርደት ሆኗል ብሎ ነው የስፍራው ዘገባ ዛሬ ጠላት የመጨረሻ ሀይሉን መንገድ ለማስከፈት ብሎ በሁለት አቅጣጫ ጦርነት ቢከፍትም የምስራቅ አማራ ፋኖ ክንድ የሚቀመስ ሆኖ አላገኘውም ሲልም አክሏል ከወልዲ አቅጣጫ የአገዛዙ ወታደርና ቅጥረኛ አድማ ብተና በኦራል ና በፓትሮል ቢመጣም ጎብየን ሳያል ካላ ኮርማ ብርጌድ አሚድ ወንዝ ላይ ሁሉም የጠላት ኃይል ከነ መኪኖቻቸው መደምሰሳቸውን ገልጧል ከወደ ትግራይ አቅጣጫ የመጣው የመጀመሪያው ኃይል መንገድ ተከፍቶለት ቆቦናል አልፎ መጀሎ እንዲገባ ከተደረገ በኋላ መጀሎ እንደገባ ዞብላምባ አምባ ብርጌድ ወጥመድ የገባውን የብርሃኑ ጁላ ቅጥረኛ ወታደር ክፉኛ እንደመታው ዘገባው አክሏል መንጀሎ ሰተት ብሎ የገባው የብልጽግና ኃይል ተጨማሪ ኃይል ካላማጣ እንዲጨመርለት ቢጠይቅም ዋጃን እንዲያልፍ በአውጃኖ ብርጌድ በረህኛው ብርጌድ ና ደስዬ ብርጌድ በቆረጣ እየተፋለሙ መሆኑንም ለማወቅ ተችሏል አገዛዙ በአሁኑ ሰዓት ወደ ሰሜን ወደ ደቡብም ሆነ ምዕራብም መውጣት ባለመቻሉ የምስራቁን ክፍ በመጠቀም ወደ አፋር ክልል ለመውጣት እንቅስቃሴ እያደረገ እንደሚገኝ ከስፍራው የወጣው መረጃ ያሳያል ከመርሳው ጫሌ እና ጊራና ምንም አይነት አገዛዙ እንቅስቃሴ እንዳይኖር መደረጉንና የምስራቅ አማራ ፋኖ ባለሽርጡና መብረቁ ብርጌድ በመናበብ አካባቢውን መቆጣጠራቸውን ለማወቅ ተችሏል ይበንድ እንዳለ ዛሬ ከምስራቅ አማራ ፋኖ የተሰማው ሌላው ጉዳይ ከአፋር ታጋዮች ጋር አብሮ የመስራት ስምምነት የተመለከተ ነው ምስራቅ አማራ ፋኖ ብልጽግና በቃኝ ብለው ጫካ ከገቡ የአፋር ታጋዮች ጋር ለወራት ከዘለቀ ንግግር በኋላ አብሮ ለመስራትና ብልጽግና መራሹን መንግስት በትግል ለመጣል ውህደትን መፈጸማቸው ተሰምቷል ነቱን ዝርዝር ጉዳዮች ለማጣራት ሮሃ ያደረገችው ጥረት በአካባቢው ካለው የግንኙነት መስመር ጋር በተገናኘ ለጊዜው አልተሳካም ተመልካቾቻችን የሰአቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም